ራህመቱላ ወበረካቱሁ ሰላም ጤና ይስጥልኝ ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ርፍዳችኋል ለዕለቱ ያዘጋጅናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንመራችኋለን የሀገራችንን ወቅታዊ ሁኔታ በተመለከተ ከወሎ ህብረት እየተሰጠ መግለጫ ነሀሴ ሶስት ቀን ሁለት ሺ የኢትዮጵያ መንግስት ለትግራይ ህዝብ የጥሞና ጊዜ ያስፈልጓል በማለት እየተናጠለ ተኩስ አቁመ አዋጅ በማወጅ የመከላከያ ሰራዊቱን ከትግራይ አስወጥቶ ኮረም ዋጃና አላማጣ በሚባሉ የወሎ አካባቢዎች ሲያሰፍር በእነዚያ አካባቢዎች የሚገኘውን የወሎ ህዝብ ደጀን ይሆነኛል በማለት ነበር ነገር ግን ከቅናቶች ቆይታ በኋላ በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የህወሀት ቡድን ከትግራይ ደቡብ አቅጣጫ ሩጫ ጦርነትን ከፍታለን የሚል ማሳሰቢያ በመስጠት ነበር ደጀን በተባሉት የወለው አካባቢዎች ጦርነት የጀመረው በዚህ ጦርነት ምክንያት ከ በአበርገሌ ኮረም ባላና አላማጣ አካባቢዎች የሚኖረው ህዝባችን በቅድሚያ ጦርነቱ ግንባር ቀደም ተጠቂ ሆኗል ቀናቶች እየተራዘሙ ከጊዜ ወደ ጊዜ የህወሀት ቡድን ወረራ የሚመስል የጦርነት እንቅስቃሴ ወደ ራያ ቆቦ ግዳን ሙጃ ኩልመስክ ላሊበላ ጋሸና አሁን ተገኝ ስስታይሽ መቄት ገራገራና ፍላቂት ሮቢት ሀራ ሀብሩ በአፋር ክልል የ فن تيرا سوزون اكبابي استسفافتو አሁን የሰሜን ወሎ ዞን ዋና ከተማ የሆነችውን ወልዲያ ከተማ እንዲሁም መርሳ ከተማ ዙሪያ የጦርነት ቀጠና ሆነዋል ከፌዴራል ጀምሮ እስከ ዞን ድረስ በተዋረድ ያለው የመንግስት አካል ይህ አይነት ክስተት ሊፈጠር እንደሚችል ለህብረተሰቡ የቅድመ ማስጠንቀቂያ አለመስጠታቸው ና ህዝባችንም ተገቢውን ዝግጅት አለማድረጉ ከእለት ወደ እለት ሁኔታው እየከፋ እየሆነ መጥቷል በዚህ ምክንያት ሰፊው የወሎ ማህበረሰብ የሰብአዊ ኖሚያዊ ስነ ልቦናዊ ጉዳቶችን እያስተናገደ ይገኛል የህወሀት ቡድን ጦርነት ከከፈተበት ጊዜ ጀምሮ እስካሁኑ ሰዓት ድረስ በህዝባችን ላይ የሚከተሉትን ጉዳትና ጥቃቶችን እያስተናገደ ይገኛል አንደኛ የአበር ገሌ የጨርጨር የኩረም የራያ አላማጣ የራያ ቆቦ የግዳን የላስታ አንጎት ጋዞ ሀብሩ መቄት ወረዳዎች ህዝብ በብዛት ሴቶች ህጻናትና አቅመ ደካማዎች ጦርነቱን በመስጋት ወደ ወልዲያ ደሴ ሰቆጣ ጋይንት ደብረታቦር ና ሌሎች ከተሞች እንዲሰደዱ ተደርጓል ባለን ግርድፍ መረጃ በእነዚህ አካባቢዎች የተሰደደው ህዝብ ወደ 3ት ደርሷል ሁለተኛው የህወሀት ቡድን በተቆጣጠራቸው አካባቢዎች የቴሌኮሚኒኬሽን ና የኤሌክትሪክ ማሰራጫዎች ማከፋፋያዎችን በከባድ መሳሪያዎች በታቀደ መልኩ ሆም ብሎ በመምታት አገልግሎቶች እንዲቋረት ተደርጓል አላማጣ ከተማን ሲቆጣጠሩ በከተማው የሚገኘውን የኤሌክትሪክ ማከፋፊያ ስለመቱት ላሊበላን ጨምሮ የአራት ወረዳ ህዝብ ለሁለት ወር ገደማ ኤሌክትሪክ ተቋርጦበታል በዚህ ሁለት ወር ውስጥ የአስፈጫ ያለውን እህል ስለሚጨርስ አሁን በቤቱ ያለውን እህል አስፈጭቶ ና ጋግሮ ለመብላት በኤሌክትሪክ መቋረጥ በነዳጃ ለመኖር ምክንያት በረሃብ እየተቆላ ነው ግምራ አካባቢ ባሉ ወረዳዎችም ኤሌክትሪክ ከተቋረጠ ከወር በላይ ስለሆነው ተመሳሳይ አደጋ ተደቅኖባቸዋል መንግስት ሰራተኞች ደሞዝ ሳይወስዱ የወረዳዎቹ መዋቅር ስለፈረሰና የባንክ አገልግሎትም ስለተቋረጠ እጅግ ከፍተኛ አደጋ ውስጥ ይገኛሉ ሶስተኛው የህወሀት ቡድን በወረራ መልክ በተቆጣጠራቸው አካባቢዎች ማህበረሰቡን አይዟችሁ አንነካችሁም ችግራችን ከመንግስት ጋር ነው የሚል መልእክት ቢነግሩትም በተቃራኒው ግን ማህበረሰቡ አገልግሎት የሚያገኝባቸውን የመንግስት ተቋ ተቋማት ተሽከርካሪዎች ኮምፒውተሮች እንዲሁም ሌሎች ሀብትና ንብረቶችን ዘርፈዋል እንዲሁም ለሌሎች ዘራፊዎች አጋልጠዋል በአንዳንድ አካባቢዎች ንብረት ከመዝረፍ ባለፈ ተቋማትን የማቃጠልና የማውደም ተግባር ፈጽመዋል አራተኛው በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የህወሀት ቡድን ለአስቸኳይ ጊዜ እርዳታ የተቀመጡ የምግብ እህል ዱቄትና ዘይት መጋዘን በመክፈት በመኪና ጭኖ ወስዷል ከመኪና ጭነት አቅማቸው በላይ የሆነውን ደግሞ ገንዘብ በመቀበል ሽጠውታል በአፋር ዞን አራት የምግብ እህልና ዘይት የያዘ መጋዘን በከባድ መሳሪያ አቃጥለዋል አምስተኛም የጤና ተቋማት መሳሪያዎች ስለተዘረፉና የህክምና ና ባለሙያዎችም ስለተሰደዱ በሁሉም አካባቢዎች የህክምና አገልግሎት ቆሟል የስኳርና ሌሎች በየጊዜው ክትትል የሚያስፈልጋቸው በሽተኞች በህክምና ተቋማት መዘጋትና በመድኃኒት እጦት ህይወታቸው አሳሳቢ ደረጃ ላይ ደርሷል የስልክ አገልግሎቶች በመቋረጣቸው ምክንያት በመድኃኒትና ህክምና እጦት ምክንያት ህይወታቸውን ያጡ ሰዎች ቁጥር ለማዋይቅ አልተቻለም ስድስተኛ በአፋር ክልል ፈንቲ ረሱ ዞን ወደ 200 ገደማ ህጻናት ላይ ዘግናኝ ጭፍጨፋ ተፈጽሞባቸዋል በቆቦ አሃራ ኩል መስክ ሙጃ ደንሳ በቅሎ ማነቂያ ሮቢት ና ጎብዬ ከተሞች እንዲሁም በትናንትና ሁለት ወልዲያ ከተማ ላይ በተተኮሰው ከባድ መሳሪያ ሰላማዊ ዜጎች ላይ ግድያ ተፈጽሞባቸዋል በጉራ ወርቄና አካባቢው የአርሶ አደሮች ቤትና ንብረት በእሳት እንዲጋይ ተደርጓል የአርሶ አደሮች በሪና አላሞች ታርዳ ተገልጸዋል ተመሳሳይ ድርጊቶች በሌሎችም አካባቢዎችም ሊፈጸሙ እንደሚችሉ ይገመታል ሰባተኛ አስቀድሞ ታራሚዎችን ወደ ሌላ ቦታ መውሰድ እየተቻለ በመንግስት አካላት ንዝህላልነትና ግዴለሽነት ምክንያት በትናንትና ወለት ምሽት የሰሜን ወሎ ዞን ማረሚያ ቤት ጠባቂዎች የተመደቡበትን ስራ ጥለው በመጥፋታቸው በማረሚያ ቤቱ የሚገኙ ታራሚዎች ወደ ከተማ ወጥተዋል በእነዚህ ወደ ከተማ በገቡ ታራሚዎች ምክንያት ሊፈጠሩ የሚችሉ የወንጀል ድርጊቶች እጅግ አሳሳቢ ናቸው ስምንተኛ በዩኔስኮ የአለም ቅርሶች ዝርዝር ውስጥ ና በቱሪዝም ዘርፍ ለሀገራችን ከፍተኛ ግቢ የሚያስገኘው የቅዱስ ላሊበላ ውቅር አብያተ ክርስቲያናት ና በውስጣቸው የሚገኙ ሃይማኖታዊ ድርሳናት ሁኔታም እጅግ አሳሳቢ ነው እነዚህ ሁሉ ጉዳቶችና ጥቃቶች የደረሱበት ማህበረሰባችን አሁንም ፋታ የማይሰጡ አደጋዎች ተደቅነውበታል የህወሀት ቡድን የወረራ እንቅስቃሴም ካልተገታ በቀር ከሰሜን ወሎ ዞን አልፎ ወደ ደቡብ ወሎ የሚሻገር ከሆነ ሁኔታዎች ከቁጥጥር ውጭ ወጥተው ማህበረሰባችን ለእልቂት ሊዳረግ የሚችልበት እድል ሰፊ ነው በመሆኑም በሀገር ውስጥ ሆነ በሀገር ውጭ የምትገኘው የወሎ ልጆች ህዝባችን እየደረሰበት ያለውን ሁለንተናዊ ሰቆቃ መረጃና ማስረጃ በመያዝ በመሰነድ በሜዲያዎች እንዲዘገብ በማድረግ ለአለም አቀፍ የሰብአዊ ና የረድኤት ተግባራት ጉዳዩን በማስረዳትና በማድረስ እንዲሁም የተቻላችሁን ለወገናችሁ እርዳታ በማድረግና በማሰባበር የበኩላችሁን እንድትወጡና ለወገናችሁ እንድትቋሙ ጥሪ እናቀርባለን ጦርነቱ ያሰደዳቸው ወገኖችን ወገኖቻችን የሚገኙባቸው አካባቢዎች ማህበረሰብ ና የመንግስት መዋቅር ወገኖቻችሁን በመልካም መስተንግዶ ና ንክብካቤ ያዟቸው የንግዱ ማህበረሰብም የችግሩ ጊዜ እስኪያልፍ ከዋጋ ጭማሪዎች ተቆጥቦ ወገናዊ ትብብርና ድጋፉን እንዲያደርግ እንጠይቃለን የአማራ ክልል መንግስት የተፈጠረውን ችግር አሳሳቢነት በመረዳትና ከእስካሁኑ በመማር ችግሩ እየሰፋ ቢሄድ በሚል ስሌት መዋቅራቸው ባልፈረሰባቸው አካባቢዎች የቅድመ ጥንቃቄና ዝግጅት ስራዎችን ትኩረት ሰጥቶ በፍጥነት ሊሰራ ይገባል ለመንግስት ሰራተኞች ደሞዛቸውን የሚያገኙበትን መንገድ ማመቻቸት አለበት ለተፈናቀሉት የአስቸኳይ ጊዜ የምግብ መጠለያ ና የንጽህና መጠበቂያ እርዳታዎችን ማድረስ አለበት በወረራ በተያዙ አካባቢዎች የሚገኘውን ህዝብ ህይወት ለመታደግ ያስ አስቸኳይ ጊዜ እርዳታ የሚገባበትን መንገድ ከሚመለከታቸው የረድኤት ድርጅቶች ጋር በመነጋገር መፍትሄ እንዲያበጅ ጥሪ እናቀርባለን የፌዴራል መንግስቱ ከላይ በተጠቀሱት አካባቢዎች እየደረሰ ያለውንና ከጦርነቱ መስፋፋት ጋር እየተባባሱ ሊመጡ የሚችሉ እጅግ ውስብስብ ችግሮችን ግምቶችን በማስገባት አሁን እየሄደበት ያለውን አቅጣጫ ዳግም ሊያጤን ይገባል አሁን ላይ ሁኔታዎችን በተገቢው መልኩ መያዝ ካልተቻለም አጠቃላይ ሀገራዊ ቀውስ ሊፈጠር እንደሚችል ታሳቢ ያደረገ እርምጃ እንዲወስድ እንመክራለን አለም አቀፍ የረድኤት ተቋማት አለም አቀፍ የረድኤ ተቋማት ኢትዮጵያ ውስጥ ስላሉ ችግሮች ያላቸውን የተንሸዋረረ እይታ እጅግ አስደንጋጭ ነው ኢትዮጵያዊ ውስጥ ኢትዮጵያዊ ውስጥ በርካታ ቀውሶች ቢኖሩም አብዛኞቹን ምንም ትኩረት ሳይሰጡ የሚያልፉበት አግባብ ተገቢነት የሌለው ና ከቆሙለት የሰብአዊነት መርህ ጋር የሚጣረስ ነው በመሆኑም በወሎ ህዝብ ላይ እየደረሱ ያሉ መከራዎችንና እውቅና በመስጠትና አስፈላጊውን የሰብአዊ ድጋፍ በማድረግ ድጋፋቸውን እንዲያሳዩ ጥሪያችንን እናቀርባለን የወሎ ህብረት አባላትና ደጋፊዎች የወሎ ህብረት አባላትና ደጋፊዎች የገጠመን ችግር በታሪካችን ጥቁር ነጥ እንዳያልፍ አደጋውን ለመቀልበስና ማህበረሰባችንን ለመታደግ በርካታ ተግባራት ከፊታችን እንዳሉብን ተረድተን በጉልበታችን በእውቀታችን በገንዘብና በሞራል ድጋፍ ለማድረግ ከወዲሁ ራሳችንን እንድናዘጋጅ እናሳስባለን የወሎ ህብረት በሌላ መረጃችን ዶክተር ደብረጽሆን ለፌዴራል መንግስት አለው ያሉትን አማራጭ አቀረቡም በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሀት አመራር የሆኑት ዶክተር ደብረጽሆነ ገብረ ሚካኤል ለፌዴራል መንግስት ሁለት አማራጮች ብቻ ናቸው ያሉት ብለዋል በህወሀት የክልሉ ፕሬዚደንት ተብሎ የሚጠሩት ዶክተር ደብረ ጽዮን በትግራይ ቴሌቪዥን ቀርበው በሰጡት ቃለ ምልልስ የፌዴራል መንግስት ያለው አማራጭ በትግራይ ክልል ቀርበለት ያሉትን ቅድመ ሁኔታ ተቀብሎ መደራደር ካልሆነ ግን እንደመስሷለን ሲሉ ተደምጠዋል በሌላ በኩል በትግራይ ክልል ጣፈንታ ላይ ስለመወሰን የተናገሩት ዶክተር ደብረ ጽዮን ገና ጦርነት ላይ ስለሆንን ሄዶ ሄዶ ጦርነቱ ሲገባደድ የሚፈጸም ነው ብለዋል የፌዴራል መንግስት ከሁለት ቀናት በፊት ባወጣው መግለጫ ሩጫ ህወሀት በአሁን ወቅት እያደረገ ነው ያለው ትንኮሳ ሳም ትዕግስት የሚፈታትንና እስካሁን በተ በተገበረው የተናጠል የተኩስ ምክንያት የተከተለውን የመከላከል አቋም ለመለወጥ የሚያስገድድ መሆኑን ገልጿል በውጭ ጉዳይ ሚኒስቴር በኩል በወጣው መግለጫ ምንም እንኳ መንግስት በትግራይ ክልል ዘላቂ ሰላም እንዲሰፍን መጠነ ሰፊ ጥረት ያደረገ ቢሆንም ህወሀት ግን ግጭቱን ወደ ጎረቤት ክልሎች በማስፋት አገሪቱ እንዳትረጋጋ በማድረግ ላይ እንደሚገኝ አሳውቆ ነበር በመሆኑም መንግስት የወሰደውን የተናጠል የተኩስ አቁም ውሳኔ ወደ ጎን በመተው በሽብር ተግባሩ ላይ ተጠምዶ የሚገኘውን እኩይ ሲል የሚጠራውን የህወሀት ቡድን አለም አቀፉ ማህበረሰብ እንዲያወግዘው ጥሪውን አቅርቧል ክቡራን አድማጮቻችን ለቀኑ ያዘጋጀናቸው መረጃዎቻችን እነዚህን እየመስሉ ነበር ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን ከመረጃዎቹ ጋር የቆየ የቆየሁ ታናንጣሃ ነበርኩኝ የዩትብ ቻናላችንን ሰብስክራይብ በማድረግ የደውል ምልክቷን መጫኑን አይርሱ